ሰላም ሰላም እንዴት ናችሁ? ውድ የዩቲዩብ ቤተሰቦች እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጓደኞቼ ዛሬ አሪፍ መረጃ ይዤላችሁ መጥቻለሁ። ስለ ቴሌግራም ነው የምናወራው። ቴሌግራም አካውንት እንደምናውቀው ያው ሀክ መደረግ ይችላል። እንዴት ሀክ እንደሚደረግም በጣም ብዙ ቪዲዮዎች ዩቲዩብ ላይ ተሰርተው አያለው እና እሱን እንዴት እንደምንከላከል ግን ብዙ ጊዜ አላይምና ስለዚህ የቴሌግራም አካውንታችን ሀክ መደረጉን እንዴት ቼክ ማድረግ እንደምንችል ሀክ ተደርጎ ከሆነ ደግሞ እሱን ነገር እንዴት ማስቆም እንደምንችልና ለወደፊት ደግሞ ማንኛውም ሰው የኛን ቴሌግራም አካውንት ሀክ ማድረግ እንዳይችል እንዴት ነው ማስተካከል የምንችለው የሚለውን አሳያችኋለሁ ማለት ነው። ስለዚህ ወደ ቪዲዮ ከማለፋችን በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ሰብስክራይብ በማድረግ እንደዚሁም የደወል ምልክቱን አንድ ጊዜ በመጫን ኦል የሚለውን በመምረጥ ለዚህ ቻናል ቤተሰብ እንድትሆኑ እጋብዛችኋለሁ። እጅግ በጣም ጠቃሚ የሆኑ ቪዲዮዎች በዚህ ቻናል ላይ ታገኛላችሁ። ከዚህ በፊትም የተሰሩ በጣም ጠቃሚ ቪዲዮዎች ስላሉ እነሱንም ተመልሳችሁ እንድታዩቸው እጋብዛለሁ ማለት ነው። ስለዚህ የመጀመሪያው ማሳያችሁ ምንድነው የቴሌግራም አካውንታችን ሀክ ተደርጓል የሚለውን እንዴት ቼክ ማድረግ እንችላለን የሚለውን ነው የምናየው። ስለዚህ በስልኬ ገባና ቴሌግራም አካውንቴን እከፍታለሁ። በኮምፒውተር ደግሞ ቴሌግራም አካውንቴን በቴሌግራም አፕ ኮምፒውተር ላይ እየተጠቀምኩት ነው። ስለዚህ ሌላ ሰው የኔን ቴሌግራም በሌላ ዲቫይስ እየተጠቀሙ መሆኑን እንዴት እንደሚያሳየኝና ሌላ ሰው እየተጠቀመው እንዴት ማወቅ እንደምንችል እናያለን። ከዛ እሱን ደግሞ እንዴት ማስቆም እንደምንችል እናያለን። መጨረሻ ላይ እንዴት መከላከል እንደምንችልም እናያለን። ስለዚህ እዚህ ላይ እንደምታዩት የምጠቀመው ቴሌግራም አፕ ይሄ ኖርማል ቴሌግራም አፕ ነው። እዚህ ላይ የምታዩት ማለት ነው። ስለዚህ እሱን ከፍተዋለሁ። ከከፈትኩት በኋላ እዚህ ላይ የምታዩት ሶስት ሰረዝ ምልክቶች አሉ። እሱን እንነካለን ማለት ነው። ከዛ ወደ ታች እንወርድና ሴቲንግ የሚል አለ። እሱ ሴቲንግ የሚለውን ክሊክ እናደርጋለን ማለት ነው። ሴቲንግ የሚለውን ከነካን በኋላ ወደ ታች እንወርድና ፕራይቬሲ ኤንድ ሴኩሪቲ የሚል አለ። እሱ ላይ ክሊክ አደርጋለሁ። ከዛ ሌላ ሰው እየተጠቀመበት መሆኑን ለማወቅ ምንድነው የምናደርገው? ወደ ታች እንወርድና ሴኩሪቲ የምትላለች ሴኩሪቲ በሚለው ስር አክቲቭ ሴሽን የሚል አለ። አክቲቭ ሴሽን የሚል አለ እዚህ ላይ እንደምታዩት። ስለዚህ እሱ ላይ ክሊክ አደርጋለሁ ማለት ነው። ተመልከቱ እዚህ ላይ እንደምታዩት የመጀመሪያው ቴሌግራም አንድሮይድ 6.0 SPRDA ED 601 አንድሮይድ ይላል። ይሄ ስልኬ ነው እየተጠቀምኩ ያለሁት ኦንላይን ነው። ከታች ስንወርድ ሌላ አካውንት ሌላ ዲቫይስ አለ የኔን አካውንት እየተጠቀምበት ያለው ማለት ነው። ቴሌግራም ዴስክቶፕ በፒሲ ነው በዊንዶው 10 ኢትዮጵያ ላይ ያለ ሰው ይሄንን አካውንት እየተጠቀመ ነው እያለኝ ነው። ቅድም መግቢያ ላይ እንደነገርኳችሁ በኮምፒውተሬ ስለምጠቀመው ነው እዚህ ላይ ያስቀምጠው። ስለዚህ ሌላ ሰው እናንተን አካውንት ከጠለፈው የሚጠቀምበት ዲቫይስ የት እንደሚገኝ እዚህ ላይ ያስቀምጥላችኋል ማለት ነው። አንዱ አማራጭ ይሄ ነው። ሁለተኛው ወደ ኋላ ተመለሱና ሴቲንግ የሚለው ውስጥ ከመግባታችሁ በፊት እዚህ ላይ ዲቫይስ የምትላለች እዚህ ላይ ብትገቡ እናንተን አካውንት እየተጠቀመ ያለ ዲቫይስ ካለ እዚህ ላይ ያሳያችኋል ማለት ነው። ስለዚህ ወደ ሴቲንግ ልመልሳችሁና ፕራይቬሲ ኤንድ ሴኩሪቲ ሴቲንግ እንመለስና አሁን ኦሬዲ የሆነ ሰው እየተጠቀመ መሆኑን አውቀናል። ስለዚህ እንዴት ነው ማስቆም የምንችለው? መጀመሪያ ፒሲ ላይ ልክፈትና ላሳያችሁ። ቴሌግራም አፕን ይሄው እንደምታዩት የኔን አካውንት በዚህ ዴስክቶፕ እየተጠቀምኩት ነው ማለት ነው። ስለዚህ አክቲቭ ሴሽን የሚለው ውስጥ እንገባለን። ስናስቆመው ምን እንደሚፈጠር ታያላችሁ። እዛው ዲቫይሱ ላይ ክሊክ ታደርጋላችሁ። ክሊክ ስታደርጉ ሁለት አማራጭ ይመጣላችኋል፣ ካንሰል ኤንድ ተርሚኔት የሚል። ስለዚህ ምንድነው የምናደርገው? ያ እየተጠቀመ ያለው ሰውን ማቋረጥ ከፈለግ ተርሚኔት የሚለው ላይ ክሊክ እናደርጋለን ማለት ነው። ተርሚኔት የሚለው ላይ ክሊክ ስናደርግ ኮምፒውተሩ ላይ ምን እንደሚፈጠር ወይም ደግሞ ሌላ ሰው የሚጠቀመው ላይ ምን እንደሚፈጠር እናያለን። ስለዚህ ተርሚኔት ብየዋለሁ። ተርሚኔት አደረኩ በማለት ነው። አያችሁት? ወዲያውኑ እዛ የሚጠቀመውን ዲቫይስ ቴሌግራም ይዘጋበታል ማለት ነው። ወዲያውኑ ይዘጋበታል። ስለዚህ ሀክ መደረግ አለመደረጉን በዚህ መንገድ ቼክ እናደርጋለን። ሀክ ከተደረገ ደግሞ ወይም ተጠልፎ ከሆነ በዚህ መንገድ ተርሚኔት አድርገን
እናጠፋለን ማለት ነው። በነገራችን ላይ ቴሌግራም አካውንት ሃክ የሚደረገው በሁለት መንገድ ነው። የመጀመሪያው ሃክ የሚያደርጋችሁ ሰዎች ስልኩ የእናንተ ስልክ በእጁ ካለ በሱ ስልክ ላይ ገብቶ የእናንተ ስልክ ቁጥር ያስገባል። ከዛ ቬሪፊኬሽን ኮድ እናንተ ስልክ ላይ ይገባል። ያንን ወስዶ እሱ ስልክ ላይ በማስገባት አንደኛው ሃክ የሚያደርገው በዛ መንገድ ነው። ሁለተኛው ደግሞ ቴሌግራም ላይ እየበዛ ያለ ቴሌግራም ቦት አለ። ቴሌግራም ቦት ላይ ሁላችሁም ጥንቃቄ ማድረግ አለባችሁ። ገንዘብ ለመስራት ይሄን ያክል ዶላር ለማግኘት ምናምን እያሉ የሚላኩ የተለያዩ ቦቶች አሉ። ስለዚህ ገንዘብ መስራት የማይፈልግ ሰው የለም። እዛ ውስጥ ትገባላችሁ። ይገባና ስልክ ቁጥራችሁን አስገቡ ይላል። ስልካችሁን ትሰጡታላችሁ። ከዛ ቀጥታ የእናንተ ስልክ ይወስድና ቴሌግራም አፕ ላይ ያስገባል ማለት ነው። ከዛ ቬሪፊኬሽን ኮድ ከቴሌግራም ካምፓኒ ወደ እናንተ ሲላክ እሱን ደግሞ ያን ቬሪፊኬሽን ኮድ እኛ የላክንላችሁን እሱ የላኩት አስመስለው እኛ የላክነውን ቬሪፊኬሽን ኮድ ለዚህ ድርጅት ኮድ እሱን ላኩልኝ እሱን አስገቡ የሚል ሌላ ጥያቄ ይጠይቃችኋል። ያው ቦት ማለት ነው። እሱን ታስገቡትላታላችሁ። ያንን ድርጅት ወስዶ ቴሌግራም አፕ ላይ እናንተ ስልክ ያስገባሉ። እሱን ያስገባና በቀላሉ ሎጊን አድርጎ እናንተን ቴሌግራም አካውንት መጥለፍ ይችላል ማለት ነው። ከዚህ ውጭ ማንኛውም ሰው የእናንተን ቴሌግራም አካውንት ሃክ ማድረግ ወይም ደግሞ መጥለፍ አይችልም። ስለዚህ በዚህ መንገድ ማስቆም እንችላለን። ቀጣይ የማሳያችሁ ደግሞ ወደፊት ማንኛውም ሰው የእናንተን ቴሌግራም አካውንት ሃክ እንዳያደርገው ወይም ደግሞ እንዳይጠልፈው በምን መንገድ ነው ማድረግ የምንችለው የሚለውን እንዴ። ስለዚህ ወደ ኋላ እንመለስና እዛው ሴኩሪቲ ላይ ሳንወጣ የመጀመሪያው አማራጭ ለቴሌግራም አፓችሁ ወይም ደግሞ ለቴሌግራም አካውንታችሁ ፓስወርድ መስጠት ነው። ማንኛውም ሰው ወደ ስልካችሁን ወስዶ ወደ ቴሌግራም ሊገባ ቢል ፓስወርድ ይጠይቀዋል፣ መግባት አይችልም። የመጀመሪያው እሱ ነው ማሳያችሁ። ስለዚህ እሱን ለማድረግ እዚህ ፓስኮድ ሎክ የምትለው ውስጥ ክሊክ እናደርጋለን። ከዛ ይችን እናበራታለን ማለት ነው። ከዛ ኢንተር ፓስኮድ ይላል። የፈለጋችሁትን ዲጂት ያክል ታስገባላችሁ። ለምሳሌ እኔ ይሄን አስገባው ሪኢንተር ይላል። እንደገና እናስገባለን። 4 ዲጂት ነው ያስገባውለት። በቃ አሁን ተቆለፈ ማለት ነው። ስለዚህ ወደ ኋላ እንመለስና ይሄው እዚች ላይ እንደምታዩት የቁልፍ ምልክቷ መታለች። ከዛ ይችን ምን ታደርጋላችሁ? ትቆልፏታላችሁ ማለት ነው። ከዛ ከቴሌግራም አፓችሁ በዚህ መንገድ ካወጣችሁ ተመልሶ ሌላ ሰው በእናንተ አካውንት በቴሌግራም አፓችሁ ሊግባ ሲል ፓስወርዱን ይጠይቀዋል ማለት ነው። አያችሁት? ፓስወርድ ጠይቀው ማንም ሰው ዝም ብሎ መግባት አይችልም። ስለዚህ በዛ ፓስወርድ ይገባል ማለት ነው። ሁለተኛው እና ዋነኛው የመከላከያ መንገድ ምንድነው? አሁንም እዛ ውስጥ ነው የምንገባው። ሴቲንግ ፕራይቬሲ ኤንድ ሴኩሪቲ ውስጥ እንገባና እዚህ ላይ ቱ ስቴፕ ቬሪፊኬሽን የምትላለች። ይሄ በጣም ወሳኝና የእናንተን ቴሌግራም አካውንት ከሃኪንግ የሚከላከልላችሁ በጣም ወሳኝ መንገድ ነው። በሁለት ቬሪፊኬሽን ማለት ነው። ሃክ የሚያደርገው ሰው የእናንተን ስልክና ቬሪፊኬሽን ኮዱን ቢያገኝ እንኳን ሎጊን ማድረግ አይችልም፣ መግባት አይችልም። ምክንያቱም ሌላ ተጨማሪ ነገር ስለሚጠይቀው ማለት ነው። ስለዚህ እሱን ለማድረግ ክሊክ እናደርጋለን። ከዛ ሴት ፓስወርድ ይላል። እዚህ ላይ ሴት ፓስወርድ የሚለውን እንነካና ፓስወርዳችንን እናስገባለን። የፈለጋችሁትን ያክል ፓስወርድ ከስፔሊንግም ከምንም ጠንካራ ያለ ፓስወርድ ማስገባት ትችላላችሁ። እኔ ለሳምፕል ስለሆነ ዝም ብዬ 4 ዲጂት አስገባለሁ። ከዛ ኮንቲኒው እለዋለሁ። ድጋሜ አስገባ እያለ ነው። ይሄው አስገባለሁ። ከዛ ሂንት ይላል። ሂንት ማስገባት ከፈለጋችሁ ማስገባት ትችላላችሁ። ካልሆነም እዚች ላይ ስኪፕ የምትላለች ይሄው መተው ትችላላችሁ። ከዛ ኢሜይል ይላል። ኢሜይል ካላችሁ ብታስገቡ ጥሩ ነው። ይሄ የሚሆነው ለምንድን ነው? እናንተም ከወጣችሁ በኋላ ፓስወርድ ስለሚጠይቃችሁ ፓስወርዳችሁ ቢጠፋችሁ አካውንታችሁን በዛው እንዳታጡት ኢሜይል ካላችሁ በኢሜይላችሁ እንደገና ሪከቨር ማድረግ እንድትችሉ ማለት ነው። ከሌለ ግን ችግር የለውም። እዚህ ላይ ስኪፕ የምትላለች ስኪፕ፣ ለምሳሌ እኔ ስኪፕ ብያልፋለሁ። ስለዚህ ዋርኒንግ ይሰጣችኋል ስኪፕ ስትሉት if you forget your password you will lose access to your telegram account there will be no way to restore it። ሪስቶር ለማድረግ አካውንታችሁን አማራጭ አይኖራችሁም። ኢሜይል ካላችሁ ግን ፎርጌት ማድረግ ትችላላችሁ እያለን ነው። ልክ እንደ ፌስቡክ አካውንት ማለት ነው። ኢሜይል ብናደርግ ጥሩ ነው። ካልሆነ ግን ማለፍ ይቻላል። ፓስወርዳችንን አለመርሳት ነው ዋናው ነገር። ከዛ አሁን ስኪፕ ብየዋለሁ። ጨርሷል። ሪተርን ቱ ሴቲንግ እያለ ነው። ሪተርን ቱ ሴቲንግ ከዛ ይሄ ይመጣላችኋል።
ፓስወርድ መቀየር ከፈለጋችሁ ቼንጅ ፓስወርድ ትሉታላችሁ። ይሄንን መልሳችሁ ማጥፋት ከፈለጋችሁ ይሄንን ቱ ስቴፕ ቬሪፊኬሽን ተርን ፓስወርድ ኦፍ ማድረግ ትችላላችሁ። ወይም ደግሞ እዚህ ላይ ሴት ሪከቨሪ ኢሜይል ኋላም ኢሜይል ክሬት ካደረጋችሁ እዚህ ላይ ማስገባት ትችላላችሁ ማለት ነው። አሁን ጨርሰናል። እንዴት እንደሚከላከለው ላሳያችሁ። ኦኬ አሁን ጨርሰናል። ስለዚህ ሃክ የሚያደርገው ሰው የእናንተን ስልክ ያውቃል እንበልና እዚህ ላይ እንሞክር። ዴስክቶፕ ላይ ከዛ ስልካችሁን ያስገባል። ስልካችሁን ካስገባ በኋላ ኔክስት ይላል። ያኔ ወደ እናንተ ቴሌግራም አፕ ኮድ ይላካል፣ ቬሪፊኬሽን ኮድ ይላካል። 68708 የሚል ተልኳል። 68708 በቡት እንኳን ሁለቱንም ቢቀበላችሁ ሁለቱንም አገኘ ማለት ነው። አያችሁ? ከዚህ በፊት ይሄኛውን ባናደርግ ኖሮ ልክ ሁለቱን ቬሪፊኬሽን ኮድና ስልካችሁ እንዳገኘ ቀጥታ መግባት ይችል ነበር። አሁን ግን ክላውድ ፓስወርድ ተጠየቀ ማለት ነው። ክላውድ ፓስወርድ ማለት ማለት ቅድም ያስገባ ነው ፓስወርድ። ያ ሰው እናንተ ስልክ ቁጥር ካገኘ በኋላ ስልካችሁን አስገብቶ ቬሪፊኬሽን ኮድ ይጠይቀዋል። ቬሪፊኬሽን ኮድን እንኳን ቢቀበላችሁ በቡት መግባት አይችልም። ሌላ ተጨማሪ ቅድም ሴት ያደረጋችሁት ፓስወርድ አለ። እሱም ፓስወርድ ካገኘ ብቻ መግባት ይችላል። ከዛ ውጪ ግን ይሄው መግባት አይችልም ማለት ነው። ስለዚህ ማንም ሰው ሃክ ማድረግ አይችልም እናንተን ቴሌግራም አካውንት። ስለዚህ ስቴፕ ቬሪፊኬሽን ኮዳችሁን ሁላችሁም አስተካክላችሁ መጠቀም አለባችሁ ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት መረጃ ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ላይክ አድርጉ፣ ለጓደኞቻችሁ ሼር አድርጉ፣ ኮሜንት አድርጉ። ኮሜንት ላይ ጥያቄ ምናምን ካላችሁ ኮሜንት ላይ ጻፉልኝ። ወደፊት የሚሰራላችሁ ነገር የምትፈልጉት ነገር ካለ ዛሬ መጻፍ ትችላላችሁ። በዚህ ቻናል በጣም ምርጥ ነገሮችን ታገኛላችሁ። የኮምፒውተር ፕሮግራሚንግ ቱቶሪያል ይሰጣል። የቤዚክ ኮምፒውተር ስኪል ቱቶሪያሎችም አሉ። እነሱንም መከታተል ትችላላችሁ። በተጨማሪ ደግሞ ለእናንተ ጠቃሚ የሆኑ የኮምፒውተር ሶፍትዌሮች እና የሞባይል አፕሊኬሽኖች በፍሪ የሆኑ አፕሊኬሽኖች እዚህ ላይ አጠቃቀማቸውን እና ጥቆማ ስለሚሰጥ እንድትከታተሉ ጋብዛችኋለሁ። አመሰግናለሁ ስላዳመጣችሁኝ። ቴንክ ዩ ባይ